ኢትዮጵያን በማፍረስ ታላቋን የትግራይ ሪፐብሊክ ለመገንባት የሞት ሽረት ትግሉን እያደረገ የሚገኘው አሸባሪው የህዋት ቡድን በኢትዮጵያውያን የተባበረ ክንድ አቅሙ ሲዳከምና ወደ መቃብር ሲወርድ የኢትዮጵያ መንግስት በአሸባሪነት የፈረጀውና ለበርካታ ጊዜያት የንጹሃንን ደም ሲያፈስ የነበረው አሸባሪው ሸኔ ከትህነግ ጋር በጋራ መሰለፉን አስታውቋል። ይሁንና የጀግኖች ያት ቅድማያቶቹ ልጅ የሆነው ትውልድ ግን ለአሸባሪው ህዋትና ሸኔ ቅድ እሾህ በመሆን አላማቸውን ዶጋመድ ለማድረግ ሆ ብሎ ተነስተዋል። በሰበታ ከተማም እነዚህን የሽብር ቡድኖች የሚያወግዝ ሰልፍ ተካሂዷል። አሸባሪዎቹ ሸኔና ትህነግን በመመከት የኢትዮጵያን ቀጣይነት እናረጋግጣለን ሲሉም ሰልፈኞቹ ገልጸዋል። ኢትዮጵያ ስደተኛ እንኳን በአገሯ ላይ ሰብስባ በብብቷ ስር አቅፋ የምትይዝ አገር ናት ኢትዮጵያ። ኢትዮጵያ እንግዳ ተቀባይ ናት። ኢትዮጵያ የሰው አገር ናት። ኢትዮጵያ የብሔር ብሔረሰብ አገር ናት። ኢትዮጵያን ለመንካት እጃቸውን የሚሰነዝሩ ሁሉ በጊዜ እጃቸውን ከላያችን ላይ ቢያነሱ ይሻላቸዋል። እኛ አንሸነፍም። እኛ የኢትዮጵያ ልጆች ብሔር ብሔረሰብ ሆነን በአንድነት የመጣውን ጠላት ለመመከት ወደኋላ አንልም። በራሴ በኩል ቀድማለሁ። ወጣቱም ደግሞ የእኛን የኢትዮጵያዊ ስሜት ይዞ አብሮ መከተል አለበት። ባለሀብቱም ደግሞ በገንዘቡ መርዳት አለበት። ሌላውም እናቶችም ደግሞ አስፈላጊ የሆነውን ስንቅ እያዘጋጀ ነው። አሁንም ድሮም የለመድነው ነገር ነው። ከድሮ ከአባቶቻችን የተማርነውን ትምህርት ወደኋላ ማስቀረት የለብንም። ወደፊት መቀጠል አለብን። አሁንም እኔ በበኩሌ መከላከያ ሰራዊት ጎን ለመሆን ዝግጁ ነኝ። ለምን አልሜ መተኮስ ቢያቅተኝ ስንቅ ማቀበል አያቅተኝም። ውሃ ቀድቼ መስጠት አያቅተኝም። እኔ የአምስት ልጆች እናት ነኝ። ብሄር ግን ልጆችን እኔ ማሳድገው አገር ሲኖር ነው። በጭንቅላታችን ተጫውተዋል፣ በጉልበታችን ተጫውተዋል፣ በችሎታችን ተጫውተዋል፣ በሰውነታችን በህይወታችን ተጫውቶብናል። ወያኔ ማለት ጁንታ ማለት ሌባ ነው። የአሸባሪው ትህነግ የድረስልኝ ጥሪን ሳያቅማማ የተቀበለው የኦነግ ሸኔ ቡድን ቀደም ሲል በትህነግ አገዛዝ ዘመን የደረሰበትን ግፍና መገፋት ወደ ጎን ትቶ ከቡድኑ ጋር ጥምረትን የመረጠው ሀገር የማፍረስ አላማ አንድ ስላደረጋቸው ነው ተብሏል። በኦነግ ሸኔና ቲፒኤልኤፍ ጩኸትና ጥምረት የምትፈርስ ኢትዮጵያ እንደሌለች ልትረዱ ይገባል። እነዚህን የሽብር ቡድኖች በያለንበት ተደራጅተን በመዋጋትና በመደራጀት እኩይ ተግባራቸውን በማክሸፍ የሀገራችንን ሰላም የተረጋጋ እንዲሆንና የብልጽግና ጉዟችን እንዲሳካ ጥረታችሁ ጠንክሮ መቀጠል አለበት። የአያት ቅድማያቶቻችን ያልበገሪነት ወላፈን ጠላቶቻችንን ለመደምሰስ ቢበዛ እንጂ አንስም ያሉት የሰበታ ከተማ ከንቲባ ብርሃኑ በቀለ የትውልድም ባንዳንና ሀገር ሻጮችን በመመከት የኢትዮጵያን ቀጣይነት ሊያረጋግጥ ይገባል ብለዋል። ለህወሓትና ለተላላኪው ኦነግ ሸኔ ባንዳዎች እድል ሳንሰጥ ያልተቀደሰ ጋብቻቸው አንድ ነገር ሳይለውጥ በመቃብራቸው ላይ የብልጽግና እቅዳችን ያለምንም ጥርጥር እናሳካዋለን። በጀግኖች አባቶች አጥንት የታጠረች ኢትዮጵያን ለማፈራረስ እየታተሩ የሚገኙት የሽብር ቡድኖቹ ሀገርን ለማፍረስ የያዙትን ግብ ሁሉም ኢትዮጵያዊ ዜጋ በጋራና በተባበረ ክንድ ሊመክተው ይገባል ተብሏል። መከላከያ በሚያደርግላችሁ ጥሪ መሰረት መከላከያውን እንደ ልማዳችሁ እንድትቀላቀሉ የስርዓቱና ለፍትህ ደጀን ሆናችሁ በአካባቢያችሁ እንድትደራጁና አካባቢያችሁን እንድትጠብቁ በገንዘባችሁ በምትችሉት ሁሉ ከመከላከያ ሰራዊታችን ጎን እንድትቆሙና ጀግንነታችሁን እንድታሳዩ በታላቅ አክብሮት ማሳሰብ እፈልጋለሁ። የሀገር ደጀን የሆነው የመከላከያ ሰራዊት መተካ የሌለው ህይወቱን አቃርጦ ሀገር እንድትቀጥል እያደረገ ያለውን ተጋድሎ ለመደገፍም ሁሉም ዜጋ አበርክቶውን እንዲያክል ተጠይቋል።